ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ እነሆ ስቱዲዮ ተገኝተናል። የዕለተ ረቡዕ አመሻሽ ስፖርት የመረጃ ሰዓታችንን ለማድመጥ ነው። ውድ አድማጮቻችን፣ አሁን ቻነላችን አዲስ ስፖርት ላይ ያላችሁት የተለያዩ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን እናነሳለን። ዛሬ ምሽት ላይ የሚደረጉ በርከት ያሉ ጨዋታዎች ይኖራሉ። በተለይም በተወዳጁ እንግሊዝ ፕሪምየር ሊግ ሁለት ጨዋታዎች ይደረጋሉና እነዚህ ሁለት ጨዋታዎች እጅጉን በጉጉት የሚጠበቁ ጨዋታዎች ናቸው። በተለይም በአውሮፓ ተሳትፎ ላይ ትልቅ ለውጥን ያመጣሉ ተብሎ የሚጠበቁ ጨዋታዎች ናቸው። ምሽት 3:45 ሲል እንዲሁ ብራይተን ኤንድ ሆቭ አልቢየን ከቼልሲ ጋር የሚያደርገው ጨዋታ አለ። ማንቸስተር ዩናይትድ ኒውካስልን የሚያስተናግድበት ጨዋታ ምሽት 4:00 ላይ ይደረጋል። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን እናነሳሳለን። ከዛ በተጨማሪ ግን ትናንትና የነበሩትንም ጨዋታዎች በመጠኑም ቢሆን ለመዳሰስ እንሞክራለን። ክሪስቲያኖ ሮናልዶንም የተመለከተ መረጃ እየተመለከትን ነው። እሱንም ወደ እናንተ የምናደርሰው ነው የሚሆነው። እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ እንድትጠበቁ ናቸው። ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። የቡድን ዜናዎቻችንንም ዛሬ በርከት አድርገን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እያበረታታችሁን ፕሮግራማችንን እንድትጀምሩት ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው መወስዳችሁ። ትላንት በተወዳጁ እንግሊዝ ፕሪምየር ሊግ አንድ የተደረገ መርሃ ግብር ነበረ። ማንቸስተር ሲቲን ከቶትናም ሆትስፐርስ ጋር ያገናኘው ጨዋታ ነው። ይህ ጨዋታ እንግዲህ እንደምታውቁት በቶትናም ሆትስፐርስ ሜዳ ነበር የተደረገውና ማንቸስተር ሲቲ 2-0 አሸንፎ ነው ጨዋታውን ያጠናቀቀው። ስለ ጨዋታው ስለነበሩት ጉዳዮች በስፋት አንስተናል በጠዋቱም በነበረው የስፖርት የመረጃ ሰዓታችን ላይ። ከጨዋታው በኋላ ምን አይነት ጉዳዮች ተነሱ የሚለውን ደግሞ በኋላ ላይ የማንቸስተር ሲቲን የቡድን ዜናዎች ስናነሳ በስፋት ጠቅልል አድርገን ወደ እናንተ የምናደርስ ነው የሚሆነው። ዛሬም በተወዳጁ እንግሊዝ ፕሪምየር ሊግ ሁለት ተጠባቂ ጨዋታዎች ይደረጋሉ። ሁለቱም ጨዋታዎች በተለይም በአውሮፓ ተሳትፎ ላይ ለሚኖሩት ፉክክሮች ወሳኝ ጨዋታዎች ናቸው ተብሎ ይታሰባል። አሁን ላይ እንግዲህ ቶፕ ፎሩ ማን እንደሆነ እንግዲህ ተለይቶ ተጠናቋል። የአንደኛና የሁለተኛው ጉዳይ እስካሁን እልባት አላገኘም እንጂ ማንቸስተር ሲቲ አንደኛ ደረጃ ላይ ተቀምጠዋል። አርሰናል በ86 ነጥቦች ሁለተኛ ደረጃ ላይ የተቀመጠው በመጨረሻው ሳምንት የሚደረገው ጨዋታ ሙሉ ለሙሉ እልባት ይሰጠናል። አንደኛና ሁለተኛ ደረጃ ላይ ማን ይዞ እንደሚያጠናቅቅ፣ ሶስተኛ ሊቨርፑል ሶስተኛ ደረጃን ይዞ እንደሚያጠናቅቅ ተረጋግጧል። አስተን ቪላም እንዲሁ ወደ አውሮፓ ቻምፒየንስ ሊግ የተመለሰ ቡድን ነው። አራተኛ ደረጃን ይዞ እንደሚያጠናቀቅ የተረጋገጠ ቡድን ነው። እነዚህ አራት ቡድኖች ቶፕ ፎር ውስጥ መግባታቸውን አረጋግጠዋል። አምስተኛ ደረጃ ላይ የሚገኘው ቶትናም ሆትስፐርስ ነው። አሁን ላይ 63 ነጥቦች ይዘዋል እና ምናልባት በቀጣይ ጨዋታዎች ላይ ሊደረሰበት የሚችል እድል አለ። ምክንያቱም ቼልሲ እና እንዲሁ ደግሞ ኒውካስል ዩናይትድ 57 ነጥቦች አሏቸው። ሁለት ጨዋታዎች ናቸው የሚቀሯቸው። ዛሬ አንድ ጨዋታ ይደረጋል። በቀጣይ ደግሞ የመጨረሻው ቀን ላይ አንድ ጨዋታ ያደርጋሉ እና ሁለቱ ቡድኖች ምናልባት ሁለቱንም ጨዋታ አሸንፈው ከዛ በተጨማሪ ደግሞ ቶትናም ሆትስፐርስ ቀጣዩን ጨዋታ የሚሸነፍ ከሆነ የደረጃ ሰንጠረዥን የሚነጠቅበት እድልም አለውና ቼልሲም ኒውካስል ዩናይትድም አምስተኛ ደረጃን ይዘው የማጠናቀቅ እድል አላቸው። እስከ መጨረሻው ሳምንት ድረስ ይህ ነገር የሚረጋገጥ አይደለም እና ከዚህ በተጨማሪ ግን የአውሮፓ ውድድሮች ላይ በተለይም የዩሮፓ ሊግና የኮንፈረንስ ሊግ ቦታን ይዞ ለማጠናቀቅ የሚደረገው ፉክክር በዛሬው ጨዋታ ይወሰናል ተብሎ ይጠበቃል። ዛሬ ቼልሲም ኒውካስልም ማንቸስተርም ዛሬ ጨዋታ አላቸው። ማንቸስተር ዩናይትድና ኒውካስል እርስ በርሳቸው ነው የሚገናኙት። ስለዚህም ይህ ጨዋታ በእጅጉ የሚጠበቅ ጨዋታ ነው። ሁለቱ ቡድኖች ነጥብ የሚጥሉ ከሆነ ለቼልሲ የተመቸ ውጤት፣ ቼልሲ የሚያሸንፍ ከሆነ የተመቸ ውጤት ይሆንለታል እና ደረጃውንም የሚያሻሽልበት እድል አለው። እንዲሁ ሁለቱም ኒውካስልም ማንቸስተር ዩናይትድም የዛሬውን ጨዋታ በአትኩሮት ይጫወቱታል ተብሎ ነው የሚጠበቀው። ከአውሮፓ ውድድሮች ተሳትፎ አንጻር ማንቸስተር ዩናይትድ በእርግጥ ከእንግሊዝ ፕሪምየር ሊግ ውጪ በኤፍኤ ካፕም የፍጻሜ ጨዋታ ላይ ስላለ ኤፍኤ ካፑን የሚያሸንፍ ከሆነ እሱንም ወደ ዩሮፓ ሊጉ እንዲገባ እገዛዎችን ያደርገለታልና የተለያዩ አማራጮችን ተጠቅሞ ወደ አውሮፓ ውድድሮች ለመሳተፍም እንግዲህ ትልቅ እንቅስቃሴን ያደርጋል ተብሎ ነው የሚጠበቀው ማንቸስተር ዩናይትድ። ከዛሬው ጨዋታ ጋር በተያያዘ ሁለቱ ጨዋታዎች የሚደረጉት አንዱ ምሽት 3:45 ላይ የሚደረግ መርሃ ግብር ነው። ሌላኛው ምሽት 4:00 ላይ ይደረጋል። የኦልትራፎርዱ ጨዋታ ምሽት 4:00 ነው የሚደረገው። በኋላ ላይ ከማንቸስተር ዩናይትድ የቡድን ዜናዎችን ስናነሳ ስለ ዛሬው ጨዋታ እነማን ይኖራሉ አይኖሩም የሚለውን ጉዳይ በስፋት እናነሳለን እና በኋላ ላይ ስለ ማንቸስተር ዩናይትድ በስፋት ጠንከር ያሉ መረጃዎችን እናነሳለን። ከክሪስቲያኖ ሮናልዶ ጋር የተያዘን አንድ መረጃ እናንሳላችሁ። በሳዑዲ ፕሮ ሊግ ዘንድሮ እጅግ አስደናቂ የውድድር ዓመትን እያሳለፈ ነው ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶም። በሊጉ እንግዲህ በሳዑዲ ፕሮ ሊግ እየተደረጉ በሚገኙ ጨዋታዎች ላይ
ቡድኑ አልናስር ሻምፒዮና ይሁን እንጂ በግሉ ግን እጅግ አስደናቂ የውድድር ዓመትን አሳልፏል። በሊጉ በርካታ ጎሎችን ያስቆጠረው ተጫዋች ነው። ከዛ በተጨማሪ በአሲስትም ደረጃ ላይ ጥሩ ደረጃ ላይ የሚገኝ ተጫዋች እንደሆነ ይታወቃል። 33 ጎሎችን አስቆጥሯል። ክሪስቲያኖ ሮናልዶ ዘንድሮ በሳዑዲ ፕሮሊግ 33 ጎሎችን ማስቆጠር ችሏል። ይህም እንግዲህ በአሲስቱ ደረጃ ላይም እንዲሁ 10 አሲስቶችን በማድረግም ሶስተኛ ደረጃ ላይ የተቀመጠው ከሪያድ ማህሬዝና ከሩበን ኔቬስ ቀጥሎ ሶስተኛ ደረጃ ላይ ተቀምጧል እና በአጠቃላይ በሊጉ ብቻ 43 ጎሎች ላይ አስተዋጽኦ ማድረግ ችሏል። ዘንድሮም 33 ጎሎችን አስቆጥሮ 10 አሲስቶችን በማድረግ 43 የጎል አስተዋጽኦችን በሊጉ ብቻ ማስመዝገብ ችሏል እና ይህንን የተመለከቱት የሳዑዲ ፕሮሊግ ባለስልጣናት ክሪስቲያኖ ሮናልዶ ምናልባት ዶፒንግ ተጠቅሞ ይሆን ሲሉ ጥያቄ ጠይቀው እንግዲህ ምርመራ እንዲደረግለት ጥያቄ አቅርበውለት ነበር። ምክንያቱም እያስመለከተ የሚገኘው አቋም ከአንድ ከ39 ዓመት ተጫዋች የሚጠበቅ አይነት አይደለም ብለው ነው ይህንን ሀሳብ ያመጡትና ክሪስቲያኖ ሮናልዶ ከሰሞኑ በሳዑዲ ፕሮሊግና በሌሎች ውድድሮችም ክሪስቲያኖ ሮናልዶ በዚህ እድሜው እንዲህ ባለ አቋምና እንዲህ ባለ ጉልበት ሲጫወት የተጠራጠረው የሳዑዲ አረቢያ የሊግ ኮሚቴ ከአልሂላሉ ጨዋታ በፊት በአፋጣኝ የዶፒንግ ምርመራ እንዲደረግለት መመሪያ ሰጥቶ እንደነበር ነው ዘገባዎች የጠቆሙት። ከዚህም በተጨማሪ ሌሎች ተጫዋቾችም እንዲሁ ጥያቄ ቀርቦላቸዋል የዶፒንግ ምርመራን እንዲያደርጉና በመመሪያው መሰረት ክሪስቲያኖ ሮናልዶ ምርመራውን አከናውኗል። ሮናልዶ ከምንም አይነት ኃይልና የጉልበት ሰጪ አበረታች ንጥረ ነገሮች ወይም ደግሞ ከዶፒንግም ምርመራውን ነፃ መሆኑ ነው የተረጋገጠውና በ39 ዓመቱ እያስመለከተ የሚገኘው አቋም በርካቶችን እያነጋገረ ነው የሚገኘው። ሌላኛው ሮናልዶ ብቻ ሳይሆን የተወሰኑ የአልናስር ተጫዋቾችም ጭምር የዶፒንግ ምርመራን እንዳካሄዱና የሚያካሄዱም ተጫዋቾች እንዳሉ ተገልጿል። እስካሁን ምርመራውን ተመርምረው ነፃ ከሆኑ ተጫዋቾች መካከል ይፋ የተደረገው የክሪስቲያኖ ሮናልዶና የኦታቪዮ ብቻ ነው። ገና ከዚህ በኋላ ምርመራ የሚደረግላቸው የአልናስር ተጫዋቾች እንዳሉ እየተገለጸ ነው። ሳዲዮ ማኔ፣ ጋሪብ አይመን፣ እንዲሁ ዴቪድ ኦስፒኛ፣ እንዲሁ ደግሞ አብዱላህ አልኸብሪ እና አሊ ሳላጃሚ በእንግዲህ በዚህ ዝርዝር ውስጥ ያሉ ናቸው። ቀጣይም ከአልሂላል ጋር ከሚደረገው ጨዋታ በፊት የዶፒንግ ምርመራን እንደሚያደርጉ ነው ዘገባዎች እየጠቆሙ የሚገኙትና በቀጣይም ጨዋታቸውን ከማድረጋቸው በፊት ምርመራ ይደረግላቸዋል ተብሎ ነው የሚጠበቀው። የፊታችን አርብ ከአልሂላልና አልናስር ጨዋታ እንዳላቸው ይታወቃል እና በቀጣይ አርብ ከሚያደርጉት ጨዋታ አስቀድሞ ነው ይህ ምርመራ የሚደረግላቸው እየተባለ ይገኛል። ሁለቱ ቡድኖች ጨዋታቸውን የሚያደርጉ ነው የሚሆነው። ወደ ማንቸስተር ሲቲ መረጃዎቻችን እንውሰዳቸው። ትላንትና ማንቸስተር ሲቲ ከቶትናም ሆትስፐርስ ጋር እጅግ በጉጉት ሲጠበቅ የነበረ ጨዋታቸውን አድርገዋል። ትላንትና ጨዋታው እንግዲህ ለዋንጫ ፉክክሩ እጅግ ወሳኝ የነበረ ጨዋታ ነው እና ትላንትና የነበረውን ጨዋታ በትክክል ማንቸስተር ሲቲዎች የዋንጫውን እጀታ እንግዲህ የያዙበት እንዲሁም ደግሞ ለዋንጫው 90 ደቂቃ ብቻ የቀረባቸውን ውጤት ነው አሁን ላይ ማስመዝገብ የቻሉት። ቀጣይ በመጨረሻው ሳምንት ጨዋታ ከዌስትሃም ዩናይትድ ጋር በሜዳቸው ጨዋታቸውን ያደርጋሉ። በዌስትሃም ዩናይትድ ፔፕ ጋርዲዮላ እስካሁን ድረስ እንግዲህ ፔፕ ጋርዲዮላ ቶትን ማንቸስተር ሲቲን ከያዘ ከዌስትሃም ዩናይትድ ጋር ጨዋታ አድርጎ አንድም ጨዋታ አልተሸነፈም፣ አንድም ጨዋታ ደግሞ አቻ አልወጣም። በኢቲሃድ ስቴዲየም ከዌስትሃም ዩናይትድ ጋር ያደረጋቸውን ጨዋታዎች በሙሉ ማሸነፍ ችሏል። አሁን ለ9ኛ ጊዜ ነው የሚገናኙት። 8 ጊዜ ተገናኝተው 8ቱንም የፔፕ ጋርዲዮላው ማንቸስተር ሲቲ ነው በኢቲሃድ ስቴዲየም ጨዋታውን ማሸነፍ የቻለው እና ቁጥሮች ለማንቸስተር ሲቲ እንግዲህ ፕሪሚየር ሊጉን እንዳሸነፈ በርካቶች እየገለጹ ይገኛሉ። ኢቭን የአርሰናል ደጋፊዎችም ይህንን ጉዳይ እንግዲህ አሁን ላይ እየገለጹ ነው የሚገኙትና ማንቸስተር ሲቲ የመጨረሻው ጨዋታ አይታወቅም እግር ኳስ በሚለው ነው እንጂ ማንቸስተር ሲቲ የዘንድሮ ሻምፒዮን ለመሆን እጅጉን የተቃረበበትን ውጤት ነው ትላንትና ማስመዝገብ የቻለው። ከቶትናም ሆትስፐርስ ጠንከር ያለ ፉክክር ትላንትና ገጥሞታል። ደጋፊው ነው እንጂ እንዲሁ ተጫዋቾቹ የተሻለ እንቅስቃሴን ሲያደርጉ ተመልክተናል። ማንቸስተር ሲቲም ከዚህ በፊት የምናውቀው አይነት ቡድን አልነበረም። በትናንትናው ጨዋታ ኳሱን ዶሚኔት አድርጎ ሙከራዎችን በርከት አድርጎ ጎሎችንም እንግዲህ የጎል ሙከራዎችንም በርከት አድርጎ ሲጫወት ነበር ማንቸስተር ሲቲ የምናውቀውና ትናንትና ግን ያንን ማንቸስተር ሲቲን ሜዳ ላይ መመልከት አልቻልንም። ቶተናሞች የተሻሉ ድሎችን አግኝተው ነበር። ሰኒ ሁንግሚን ከግብ ጠባቂው እንግዲህ የተገናኘው ከኦርቴጋ ጋር የተገናኘበት ኳስ በርካቶቻችሁ የምታስታውሱት ነው። ለበርካታ በተለይም ከማንቸስተር ሲቲ ደጋፊዎች ውጭ ይላሉ ደጋፊዎችም ይህ ኳስ እንግዲህ በበርካቶች ያበሳጨ ኳስ እንደሆነ የምናስታውሰው ነው። ስለዚህ ማንቸስተር ሲቲ አሁን ላይ የተሻለ እድል ይዞ ነው የመጨረሻውን ጨዋታ የሚያደርገው። 88 ነጥብ አላቸው። 60 ንጹህ ጎል ይዘዋል፣ አንደኛ ደረጃ ላይ ተቀምጠዋል። አርሰናል 86 ነጥብ ነው ያለው፣ 61 ንጹህ ጎል አላቸውና የመጨረሻውን ጨዋታ ደግሞ ከኤቨርተን ጋር ነው በሜዳው ኤምሬትስ ስቴዲየም የሚያደርገው የመጨረሻው ጨዋታ። የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ይጠበቃሉ።
ፔፕ ጋርዲዮላ ስለ ሚኬል አርቴታ ሐሳቡን ሰጥቷል። ምን ማለት እችላለሁ ሲልም ነው ሐሳቡን የሰጠው። በዚህ ሲዝን ከአርሰናል ጋር ያደረጉት ነገር የማይታመን ነው። ድንቅ አሰልጣኝ እንደሆነ ማስመስክሯል። እናም ተስፋ አይቆርጥም። ኤቨርተንን ለማሸነፍ ይሞክራሉ። እናም የሚሆነውን ይጠብቃሉ። ነገር ግን እኛ የምንፈልገው ነው። ጨዋታው በእኛ ላይ የተመሰረተ ነው። ስለዚህም በእጃችን ያለውን ነገር አሳልፈን አንሰጥም ሲልም ነው ሐሳቡን የሰጠው። ጆሴፍ ፔፕ ጋርዲዮላ ከትላንትናው ጨዋታ በኋላ አሰልጣኝ ሚኬል አርቴታን አድንቆ ነገር ግን የዘንድሮን ዋንጫ አሳልፈው እንደማይሰጡ ነው በመግለጽ ሐሳቡን ያሰፈረው። ሌላኛው ኦሌ ዋትኪንስ ብቻ ነው ዘንድሮ ከኬቨን ዴብሮይና በላይ አሲስቶችን ማድረግ የቻለው። ኦሌ ዋትኪንስ በዚህ ሲዝን ከኬቨን ዴብሮይና 10 ኳሶች የበለጠ አሲስት ያደረገ ብቸኛው ተጫዋች ነው። ምንም እንኳን ኬቨን ዴብሮይና በጉዳት ምክንያት እንግዲህ 5 ወራቶችን መጫወት ባይችልም እንዲሁም 17 ጨዋታዎችን ብቻ ነው ማድረግ የቻለው። 10 አሲስቶችን በማድረግ ግን አሁን ላይ ሁለተኛ ደረጃ ላይ ተቀምጧል። በእርግጥ 10 ጎሎችን 10 ለጎል የሆኑ ኳሶችን በማቀበል በርካታ ተጫዋቾች በዝርዝር ውስጥ አሉ። ነገር ግን ከነሱ በላይ የተቀመጠው ብቸኛው ሰው ኦሌ ዋትኪንስ ብቻ ነው። 13 አሲስቶችን ማድረግ የቻለ ተጫዋች ነው የአስተን ቪላው ተጫዋች። አንቶኒ ጎርደን፣ ኮል ፓልመር፣ ኬቨን ደብሮይና፣ ኬራን ትሪፒየ፣ ሞሐመድ ሰላህ፣ ሞርጋን ጊብስ ዋይት እንዲሁ ፓስካል ግሮብ፣ እነዚህ ተጫዋቾች ደግሞ 10 አሲስቶችን በፕሪሚየር ሊጉ ያስመዘገቡ ተጫዋቾች ናቸውና ከኦሌ ዋትኪንስ በመቀጠል በርካታ አሲስቶችን በማድረግ ዘንድሮ እንግዲህ ለበርካታ ጊዜያት ጉዳት ላይ የነበረው ኬቨን ደብሮይና ሁለተኛ ደረጃ ላይ መቀመጡ ለበርካቶችም አግራሞትን ፈጥሯል። በ17 ጨዋታዎች ብቻ ነው በፕሪሚየር ሊጉ 10 አሲስቶችን ማስመዝገብ የቻለው። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን ወደ እናንተ እናድርስ። ውድ አድማጮቻችን በውድድር ዓመቱ መጨረሻም ከሊቨርፑል ጋር የሚለያየው የሊቨርፑል ዋና አሰልጣኝ የሆነው የርገን ክሎፕ የቀጣይ ዓመት የውድድር ዓመታቸው እንግዲህ የት እንደሚሆን አይታወቅም። በእረፍት ላይ እንደሚያሳልፉ ነበር የተገለጸው። ስለዚህም የየርገን ክሎፕን መልቀቅ ተከትሎ ደግሞ በሊቨርፑል ቤት በርከት ያሉ ሰዎች ይለቃሉ ተብሎ ይታሰባል። ከነዚህ መካከል ምክትል አሰልጣኝ የሆነው ፔፕ ሊንደርስም አንደኛው እንደሆነ ነው የሚነገረው። እና የየርገን ክሎፕ ከሊቨርፑል ጋር መልቀቅና በቀጣዩ ዓመት በእረፍት ማሳለፍን ምርጫቸው በማድረጋቸው ምክንያት ከየርገን ክሎፕ ጋር የሚቀጥሉበት እድል የላቸውም፣ በሊቨርፑልም ቤት የሚቆዩ አይደሉም እና በቀጣይ ወዴት ይሄዳሉ የሚለው ጉዳይ እየተገለጸ ነው የሚገኘው። የየርገን ክሎፕ ምክትልነትን በበርካታ ጊዜያቶች ሰርተዋል። ፔፕ ሊንደርስ የኦስትሪያው ክለብ አርቢ ሳልዝበርግ የክለብ ዋና አሰልጣኝ አድርጎ ለመሾምም ፍላጎት እንዳለው ነው እየተገለጸ የሚገኘው። ከሳልዝበርግ ውጪም ሌሎች የአውሮፓ ቡድኖችም ይህንን የምክትል አሰልጣኝ የነበረውን የየርገን ክሎፕ ለመቅጠር ፍላጎት አላቸው የሚሉ መረጃዎች እየወጡ ነው። አንድሪያን ሳን ሚጌል ይናገራል። በፕሪምየር ሊግ ከ11 የውድድር ዘመናት በኋላ ወደ ላሊጋው መመለስ እፈልጋለሁ። ይህ ወቅት ምናልባትም በዚህ ሁሉ ውደት ውስጥ መጨረሻ ሊሆን ይችላል። ምንም እንኳን የ37 ዓመት ልጅ በሆነም አሁንም መጫወት እችላለሁና ጥሩ ስሜትም ይሰማኛል ሲል የተናገረው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ የርገን ክሎፕ ለ2023-24 የፕሪምየር ሊግ የውድድር ዘመን ምርጡ አሰልጣኝ እጩዎች ውስጥ ከፍተኛ ድምፅ እንዳገኘ ነው ዘገባዎች የሚጠቁሙት። 50% የሚጠጋ ድምፅ እንዳገኙ ዘገባዎች እየተናገሩ ይገኛሉ። ድምጾች እንግዲህ ለየርገን ክሎፕ ይገባሉ፣ ነገር ግን ፓነል የመጨረሻውን አስተያየት ይኖረዋል ተብሎ ይጠበቃል። ምናልባት እርሱም ምርጫዎቹን እንግዲህ ችላ ብሎ ሊመለከት የሚችልበት እድል ሰፊ ነው። ዘንድሮ እንግዲህ በፕሪሚየር ሊጉ ከምርጥ አሰልጣኝነት ጋር በተያያዘ በርካታ ያሉ አሰልጣኞች ዘንድሮ የሚገርም አቋማቸውን ያስመለከቱበት የሚገርም ቡድን ሰርተው የመጡበት የውድድር ዓመት እንደሆነ ይታወቃል። የአርሰናሉ ሚኬል አርቴታ፣ የማንቸስተር ሲቲው ፔፕ ጋርዲዮላ እንደተለመደው፣ ከዛ በተጨማሪ የኡናይ ኤምሪ አስተን ቪላን ቡድን እንግዲህ እጅግ አስደናቂ ነው። በመጠነኛ በጀት ትልልቆቹ ቡድኖች ተፎካክሮ የአውሮፓ ቻምፒየንስ ሊግ ውስጥ እስከ መግባት ደርሷል እና ኡናይ ኤምሪም በዚህ ዝርዝር ውስጥ በቀላሉ የሚታለፍ አይነት አሰልጣኝ አይመስለኝም። ድንቅ የውድድር ዓመትን አሳልፏል ከአስተን ቪላ ጋር። የአውሮፓ ቻምፒየንስ ሊግ መግባታቸውን ትላንትና አረጋግጠዋል። አራተኛ ደረጃን ይዘው እንደሚያጠናቅቁ አረጋግጠዋል እና በትንሽ በጀት ጥሩ ቡድን ሰርተው ተፎካካሪ ቡድን ማድረግ ችለዋል በእንግሊዝ ፕሪምየር ሊግ እና እንዲሁ ኡናይ ኤምሪም በዚህ ዝርዝር ውስጥ ጥሩ ተፎካካሪ ይሆናሉ ተብሎ ይጠበቃል። ፔፕ ጋርዲዮላ እንደተለመደው ነው፣ ባለፉት ዓመታትም ድንቅ ስራን ሲሰራ ተመልክተነዋል። ዘንድሮም እንግዲህ በዛ ድንቅ ስራው ቀጥሎ ቡድኑን እንግዲህ ሻምፒየን ለማድረግ ጥቂት እርምጃዎች ብቻ ነው የቀሩት። የ90 ደቂቃ ፍልሚያ ብቻ ነው የቀረው። ከዛ በተጨማሪ በኤፍኤ ካፕም የፍጻሜ ተፋላሚ እንደሆነ ይታወቃል። ሚኬል አርቴታም እጅግ አስደናቂ የውድድር ዓመትን አሳልፏል ከአርሰናል ጋር። በርካታ የወሩ ኮከብ አሰልጣኝነት ሽልማቶችን አሸንፏል። ስለዚህም እንግዲህ በቀላሉ ይለቀቃል ተብሎ አይጠበቅም። የዘንድሮ የፕሪሚየር ሊጉ ምርጥ አሰልጣኝ የሚለው ሽልማት በቀጣይ እንግዲህ ማን እንደሚያሸንፍ ይፋ የሚደረግ ነው የሚሆነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። ማንቸስተር ዩናይትዶች ምናልባት ኤሪክ ቴን ሃግን የሚያሰናብቱ ከሆነ ቶማስ ቱኬል የማንቸስተር ዩናይትድ ዋና አሰልጣኝ
የመሆን እድል ነበራቸው የሚሉ መረጃዎች ከዚህ በፊት ሲወጡ እንደነበር እናስታውሳለን። አሁን ላይ ግን ያ እድል ያለ አይመስልም። ምናልባት በማንቸስተር ዩናይትድ ቤት አዳዲስ ጉዳዮች እየሰማን ነው። ማንቸስተር ዩናይትድ ኤሪክ ቴን ሃግን የሚያሰናብት ከሆነ ዋነኛ ምርጫ የነበረው ቶማስ ቱሄል እንደሆነ ሁላችንም የምናውቀው ነገር ነው። አዲስ በወጣ መረጃ መሰረት ግን የቢልዱ ጸሐፊ ክሪስቲያን ፉልክ ባለው መሰረት ባየር ሚኒኮች በሚቀጥለው የውድድር ዘመን ቶማስ ቱሄልን ለማቆየት ንግግር እንደጀመሩ ነው የተሰማው። እንደተባለው መሰረትም እስከ ትናንትና ድረስ ቶማስ ቱሄል የማንቸስተር ዩናይትድ አሰልጣኝ የመሆን እድሉ የሰፋ የነበረ ቢሆንም አሁን ላይ ግን ከባቫሪያኖቹ ጋር ውይይት በማድረጉ ምክንያት እድሉ እየቀነሰ መምጣቱ ነው ዘገባዎች የሚጠቁሙት። የማንቸስተር ዩናይትድ አመራር ላይ በዝውውር ጉዳይ ከጄሰን ዊልኮክስ እናም ደግሞ ከኦማር ቤራድ በይበልጥም የዝውውር መስኮቱን በጥብቅ የሚከታተሉት ሰር ዴቭ ብሬንስፈርድ መሆናቸውን ነው ዴይሊ ሜል እየዘገበ የሚገኘው። በክረምቱ የዝውውር መስኮት ላይ ትልቅ ሚናን የሚጫወቱ እኚህ አንጋፋ ሰው ሰር ዴቭ እንግዲህ ሲሆኑ በክለቡ ላይም ትልቅ ለውጥን ለማምጣት እየተጉ እንደሚገኙ ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድ ለተከላካዩ ገንዘብ ለማውጣት ዝግጅቱን አጠናቋል ተብሏል። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት የክለቡን ቦታ ለማደስም ያቀደ ሲሆን ዋናው ትኩረቱ በመከላከል ቦታ ላይ እንደሆነ ነው ዘገባዎች የሚጠቁሙት። በተለይም ዘንድሮ ተደጋጋሚ ጉዳቶች በዚህ የመከላከል ቀጠና ላይ ገጥሟቸዋልና ማንቸስተር ዩናይትድ ይህ ነገር ቀጣይ ዓመትም እንዲቀጥልባቸው አይፈልጉም። ስለዚህም ጥልቀት ያለው ወይም ደግሞ ስኳድ ዴብዛቸውን ማስፋት ይፈልጋሉ እና በዚህም ዴይሊ ሜል ባስነበበው አዲስ ዘገባ መሰረት ግን ማንቸስተር ዩናይትዶች ለ21 ዓመቱ የኤቨርተን ከላካይ ጃሬድ ቭሬስቫይት 65 ሚሊዮን ፓውንድ ለማውጣትም በመዘጋጀት ላይ እንደሆኑ ነው ዘገባዎች የሚጠቁሙት። ዩናይትድ ከጥር የዝውውር መስኮት አንስቶ ጃሬድ ብሬዝቫይትን የሚፈልግ ሲሆን በክረምት የዝውውር መስኮትም በአዲሱ አመራሮች ዘንድም በጣም የተወደደ ተጫዋች ነው ተብሎ ነው እየጠቀሰ የሚገኘው። ከዛሬው ጨዋታ ጋር አያይዘን አንዳንድ ጉዳዮችን እናንሳ። በተለይም አሰልጣኝ ኤሪክ ቴን ሃግ ከዛሬው ጨዋታ አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ በርከት ያሉ ሀሳቦችን ማንሳታቸውን የምናስታውሰው ነው። ከነዚህ መካከል ኤሪክ ቴን ሃግ ስለ ሊሳንድሮ ማርቲኔዝ እና ስለ ራፋኤል ቫራን ጉዳይ ሀሳባቸውን ሰጥተው ነበር። በእኔ እምነት ሊሳንድሮ ማርቲኔዝን እንፈልገዋለን። እናም ይህ ፍላጎት በተለይም በሜዳ ላይ ጎልቶ ይታያል። መዋጋት በጣም ይፈልጋል። ጀግና ነው። ሙሉ በሙሉ ጉዳት አገግሞ ሲዘጋጅም ኃይለኛ ተፋላሚ ይሆናል ያሉት ሊሳንድሮ በመከላከል ቦታ ላይ ትልቅ ሚና ያለው ተጫዋች መሆኑ ሁሉም ሰው ያውቃል። ቪክተር ሊንድሎፍ እና ራፋኤል ቫራን ለመጨረሻው ጨዋታ ዝግጁ ሆነው ለመቅረብም የተቻላቸውን እየጣሩ ነው፣ የሚችሉትን ሁሉ ያደርጋሉ ሲሉ ነው የተናገሩት። ከዛሬው ጨዋታ ጋር አያይዞ ግን በርካታ የሚነሱ ጉዳዮች አሉ። ሶስት ተጫዋቾች እንግዲህ ዛሬ ስንብት ሊያደርጉ እንደሚችሉ ነው ዘገባዎች እየጠቆሙ የሚገኙት። ዛሬም ባይሆን በመጨረሻው ጨዋታ ላይ ስንብት ሊያደርጉ እንደሚችሉ ነው የሚነሳው። ራፋኤል ቫራን እንዲሁ ደግሞ አንቶኒ ማርሲያል ከክለቡ እንደሚለቁ የተረጋገጡ ናቸው። ሌላኛው አሮን ዋንቢሳካም በዚህ ዝርዝር ውስጥ እንዳለ ነው ዘገባዎች የሚጠቁሙት። ኤሪክ ቴን ሃግ ስለ ዌይን ሩኒ አስቴትም ሀሳባቸውን ሰጥተው ነበር። እኔ እንደማስበው ወደ ካሪንግተን መጥቶ ሁሉንም ነገር በአይኑ ማየት አለበት። ተጫዋቾቹ በትክክል መጫወት አይችሉም። ለእሁዱ ጨዋታ ሊሳንድሮ ማርቲኔዝ እና ብሩኖ ፈርናንዴዝ የአካል ብቃት ምርመራ ሲያደርጉ አይቻለው። ማርከስ ራሽፎርድ እንኳን ወደ ጨዋታው ለመድረስ የተቻለውን ሁሉ አድርጓል፣ ነገር ግን አልሆነም ብሏል። ማርከስ ራሽፎርድ ባለፈው ሳምንትም ራሱን ለማለማመድ ቢሞክርም ሳይሳካለት ግን ቀርቷል። ተጫዋቾቹ መጫወት አይችሉም፣ እናም ራሳቸውን ለማዘጋጀትና ዝግጁ ለመሆንም እየሞከሩ ነው ሲል ነው ኤሪክ ቴን ሃግ በተለይም ዌይን ሩኒ አንስቶት ለነበረው ጥያቄ ምላሹን እየሰጠውና ዛሬ ምሽት 4 ሰዓት ላይ ከማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ጨዋታቸውን ያደርጋሉ። በግዙፉ በቲያትር ኦፍ ድሪምስ ኦልድ ትራፎርድ ላይ ነው ይህ ጨዋታ የሚደረገው። የእንግሊዝ ፕሪምየር ሊግ የፊታችን እሁድ ነው የሚጠናቀቀው። ማንቸስተር ዩናይትድም በዛሬው ዕለት ተስተካካይ ጨዋታውን ከኒውካስል ዩናይትድ ጋር ነው የሚያደርገው። በዘንድሮ ውድድር ዘመን እንደ በፊቱ ኃያልነቱን ያላሳየው ቡድኑ እንግዲህ ማክፓይሶቹን የሚገጥም ይሆናል። ማንቸስተር ዩናይትድ በተከታታይ ሽንፈት የቀመሰ ሲሆን ከሽንፈትም ለማገገም ዛሬ እንግዲህ በሙሉ ኃይሉ ቲያትር ኦፍ ድሪምስ ላይ ይከትማል ተብሎ ነው የሚጠበቀው። ልክ ምሽት 4 ሰዓት ላይ ሲል ሁሉም አይኖች ወደ ኦልድ ትራፎርድ የሚያመሩ ሲሆን ዩናይትድም እንግዲህ ጨዋታውን ካሸነፈ ደረጃውን ለማሻሻል ጥሩ ጉዞ የሚያደርግ ሲሆን ነጥብ ከጣለ ግን ለተቀናቃኞቹ ትልቅ እድልን ይሰጣል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር እስካሁን ባደረጋቸው 28 የፕሪምየር ሊግ ጨዋታዎች አንዱን ብቻ ተሸንፏል። እርሱም 2013 ላይ 1-0 በሆነ ውጤት የተሸነፈበት ውጤት ነው። ዛሬ የሚገጥመው ክለብ ኒውካስል ዩናይትድ በሁሉም ውድድሮች ውስጥ 3 ጊዜ ነው ማሸነፍ የቻለው። ለመጀመሪያ ጊዜ ኒውካስል ከ1930 በኋላ ማንቸስተር ዩናይትድን ለሁለተኛ ጊዜ ለመርታት ኦልድ ትራፎርድ ላይ ያቀናል ማለት ነው። ዛሬ በኦልድ ትራፎርድ ማንቸስተር ዩናይትድን ለማሸነፍ ነው ጨዋታውን የሚያደርገው።
ማንቸስተር ዩናይትድ እንግዲህ ቀን በቀን የጉዳት ዝርዝሩ እያገረሸበት ቢገኝም ሰሞኑን ግን ጥሩ መረጃዎች እየወጡ ነው። ብሩኖ ራሽፈርድ እና ሊሳንድሮ ማርቲኔስ ወደ ልምምድ እንደተመለሱ ነው አሰልጣኙ ይፋ ያደረጉት። በዛሬው ጨዋታ ላይም በማንቸስተር ዩናይትድ በኩል የማይሰለፉ ተጫዋቾች ይፋ ሆነዋል። በተከላካይ ስፍራ ላይ በርከት ያሉ ጉዳቶች የገጠማቸው ማንቸስተር ዩናይትድ ዛሬም በተከላካይ ቦታ ላይ እንግዲህ በርከት ያሉ አማራጮችን ያጣሉ ተብሎ ነው የሚጠበቀው። በተለይም በተከላካይ ስፍራ ላይ ብቻ በመሃል ተከላካይ ላይ ሃሪ ማጓይርን፣ ራፋኤል ቫራንን፣ ቪክተር ሊንደሎፍን እና በእንግዲህ በጉዳት ምክንያት ያጡ ናቸው። ከዛ በተጨማሪ የዊሊ ካምቧላም የዛሬ መሰለፍ እድሉ አጠራጣሪ ነው የሚሉ መረጃዎችን ተመልክቻለሁና በመሃል የተከላካይ ክፍል ላይ ብቻ እነዚህን በርከት ያሉ ተጫዋቾች አጥቷል። በግራ የተከላካይ ስፍራ ላይ ሁለቱም ተጫዋቾች በጉዳት የሉም። ታይለር ማላሲያ ዘንድሮ ጭራሽ ያልተመለከትነውም በውድድር ዓመቱ በሙሉ። ሌላኛው ሉክ ሾም ጉዳት ላይ የሚገኝ ተጫዋች ነው። ማንቸስተር ዩናይትድ በዛ ቦታም የቀኝ እግር ተጫዋቾችን እያሰለፈ ነው። እነ አንዳንድ የአሮን ዋንቢሳካን፣ አንዳንድ ዲየጎ ዳሎን በዛ በኩል አድርጎ ሲያጫውት ተመልክተነዋል። የብሩኖ እና የራሽፈርድ በዛሬው ጨዋታ ላይ መኖር እጅጉን አጠራጣሪ ነው የሚሉ መረጃዎች ወጥተዋል። በዛሬው ጨዋታ ላይ የመኖራቸው ጉዳይ አጠራጣሪ ነው። ነገር ግን ሊሳንድሮ ማርቲኔዝ ሊመለስ የሚችልበት እድል ሰፊ ነው ተብሏል። ኒውካስል ዩናይትዶች አሌክዛንደር ኢሳክ በባለፈው ጨዋታ ተቀይሮ እንደወጣ ተነግሯልና ጉዳት ነው ቢባልም በአስተላለፍ ውስጥ ግን ይካተታል የሚሉ መረጃዎች ወጥተዋል። በዛሬው ጨዋታ በኒውካስል ዩናይትድ በኩል የማይሰለፉት እንዲሁ ኒውካስል ዩናይትድም ዘንድሮ በርከት ያሉ ጉዳቶች ከገጠሙት ክለቦች መካከል አንደኛው ነው እና ኬራን ትሪፒያ የቀይ መስመር የተከላካይ ስፍራ ተጫዋች ጆኤል ሊንተን እንዲሁ የአማካይ ስፍራ ተጫዋቹ ሚጌል አልሜሮን የግራ የማጥቃት አማራጫቸው በዛሬው ጨዋታ ላይ በጉዳት የማይኖሩ ናቸው። የካሉም ዊልሰን በዛሬው ጨዋታ ላይ የመኖር ጉዳይም እጅጉን አጠራጣሪ እንደሆነ ነው የተገለጸው። የዛሬውን ጨዋታ በመሀል ዳኝነት የሚመሩት ሮብ ጆንስ ናቸው። ይህንን ጨዋታ በዋና ዳኝነት ይመሩታል። አስ ኢሳን እና እንዲሁ ቤቲስ ደግሞ በረዳትነት ዋናውን ዳኛ የሚያግዙ ናቸው። በቫር ዳኝነት ጃረድ ጊሌት ቫር ዋና ዳኝነት የተሰየመ የአርቢትር እንደሆነ ነው የተገለጸው። ሁለቱ ቡድኖች አሰልጣኞች እንግዲህ ከጨዋታው በፊት በርከት ያሉ ሀሳቦቻቸውን አንስተው ነበር። ጋዜጣዊ መግለጫቸው ላይ ኤሪክ ቴንሃግ ስለ ዛሬው የኒውካስል ዩናይትድ ጨዋታ ሲናገሩ ጨዋታው በጣም አስፈላጊ ጨዋታ ነው፣ ደረጃ ክን የምታሻሽልበት ጨዋታ ነው፣ ድሉ ያስፈልገናል፣ እናም ውጤቱን ለማግኘትም ጠንክረን መስራት ይኖርብናል ሲል የተናገረው። ሊሳንድሮ ወደ ቡድን ይመለሳል፣ ከእኛ ጋር ልምምዶችንም ሰርቷል እናም ዛሬ ከሰዓት ልምምዱን ከጨረሰ በኋላ በጨዋታው ላይ የመሰለፍ እድል ሊኖረው ይችላል ሲሉ ተናግረዋል። ነገር ግን ማንቸስተር ዩናይትዶች በኤፍኤ ካፕ ጨዋታ ስላለባቸው ሪስክ ላለመውሰድም ላያሰልፉት የሚችልበት እድል እንዳለ እየተገለጸ ነው። ኤዲ ሃው በአንጻሩ የኒውካስል ዩናይትድ አሰልጣኝ ነው። ስለ ዛሬው የማንቸስተር ዩናይትድ ጨዋታም ሀሳቡን ሰጥቷል። ማንቸስተር ዩናይትድ በጣም ከባድ ቡድን ነው፣ በሜዳቸው ተፎካካሪ ናቸው። ኦልትራፎርድ ትልቅ ፈተና እንግዲህ ነው አቅልለን ልንመለከተው የምንችለው አይነት ጨዋታ አይደለም ሲልም ነው የተናገረው ኤዲ ሃው። ጉዳቶች ገጥመውናል፣ አሌክዛንደር ኢሳክ እና ካሉም ዊልሰን በልምምድ ላይ አልነበሩም ብሏል። ሌላኛው ኤሪክ ቴን ሃግ ስለ ሊሳንድሮ ማርቲኔዝ እና ራፋኤል ቫራን ጉዳይ ሀሳቡን ሰጥቶ ነበረ እና በመከላከል ቦታ ላይ ትልቅ ሚና ያላቸው ተጫዋቾች መሆኑ ሁሉም ያውቃል። ቪክተር ሊንድሎፍ እና ራፋኤል ቫራን ለመጨረሻ ጊዜ ጨዋታ ዝግጁ ሆነው ለመቅረብም የተቻላቸውን ሁሉ እንደሚያደርጉ እርግጠኛ ነኝ ሲል ነው የተናገረው አሰልጣኝ ኤሪክ ቴን ሃግ። ቸልሲን የተመለከቱ መረጃዎችን ደግሞ እናገራችሁ። ቸልሲም እንዲሁ ዛሬ ጨዋታ ያለው ቡድን ነው። ከብራይተን ኤንድ ሆቭ አልቢዮን ጋር በአሜክስ ስቴዲየም ነው ጨዋታቸውን የሚያደርጉትና ቸልሲ እንግዲህ በእንግሊዝ ፕሪምየር ሊግ የ34ኛ ሳምንት ተስተካካይ ጨዋታውን ነው ከምዕራብ ለንደን ተነስተው ከ31,000 በላይ ደጋፊዎችን ወደሚይዘው አሜክስ ስቴዲየም አቅንተው ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታቸውን የሚያደርጉት። ስለ ቸልሲ አንድ የምንለው ነገር አለ። ጊዜው የፕሪምየር ሊጉ መገባደጃ ላይ ቢሆንም የሚገርም ጥምረት፣ አስደናቂ ቡድንና ከድንቅ ታክቲክ ጋር መጨረሻ አካባቢ ላይ ከረፈደም ቢሆን እያስመለከተን ይገኛል ማውሪዚዮ ፖቼቲኖ። ይህ ጨዋታም የሚደረገው ከምርጥ ካምባክ በኋላ ነው። ኖቲንግሃም ፎረስትን 3-2 በሆነ ውጤት አሸንፈው ነው በሳምንቱ መጨረሻ ለዚህ ጨዋታ በሳምንቱ አጋማሽ የተገኙትና በአንጻሩ የዛሬ ተጋጣሚያቸው ብራይተን ደግሞ ከተፎካካሪያቸው ኒውካስል ዩናይትድ ጋር ነጥብ ተጋርቶ የዛሬውን ጨዋታ ወደ ድል ለመመለስም የሚያከናውነው ጨዋታ ነው። በባለፈው ጨዋታ ላይ ሪስ ጄምስ መመለሱ በተግባር ያሳየበት፣ ሞይሰስ ካይሴዶ በዛሬው ጨዋታም በጉጉት እንዲጠበቅ ያደረገበት፣ ማውሪዚዮ ፖቼቲኖም ከመጥፎ ቅያሪዎች የተማረበትና ከሞላ ጎደልም ምርጥ ጨዋታን የተመለከትንበት ነበር እና የዛሬው ጨዋታ ከተጀመረ ከደቂቃዎች በኋላ ማለትም ምሽት 4 ሰዓት ላይ ሲል ደግሞ ከፊትና ከኋላ ያሉት ክለቦች ማለትም ኒውካስል እና ማንቸስተር ዩናይትድ እርስ በርሳቸው ጨዋታ ማድረጋቸውን ተከትሎ እንግዲህ ለቸልሲ ጥሩ ነገርን ይሆናል ተብሎ ነው የሚጠበቀው። ዛሬ በተለይም ማሸነፍ የሚችል ከሆነም ከሁለቱ ቡድኖች ውጤት የሚጠቀም ቡድን ይሆናል ቸልሲ ተብሎ ነው የሚጠበቀው።
የሚደረጉት ጨዋታዎች በአቻ ውጤት ከተጠናቀቁ ሁለቱም ክለቦች የሚያገኙት ጥቅም የለም ያላቸው ነጥብ ላይ ያገኙቸውን አንዳንድ ነጥቦች ከመጨመር በስተቀር። ለቼልሲ ግን አቻ መውጣትም በጣም አስፈላጊ ነው። ለሁለቱ ቡድኖች አቻ ከወጡለት አንድ ደረጃ ከፍ የሚሉበትን ውጤት ያስመዘግባሉ። ጨዋታው በማንቸስተር ዩናይትድ አሸናፊነት ከተጠናቀቀ ደግሞ ክለቡ ከኒውካስል ዩናይትድ ጋር ያለውን የነጥብ ልዩነት ዜሮ ያደርገዋል። እንዲሁም ደግሞ አንድ ደረጃም ከፍ የሚሉበት ቼልሲ አንድ ደረጃ ከፍ የሚሉበትን ውጤት ያስመዘግባሉ። ይህ እንግዲህ የሚሆነው ቼልሲ አሸንፏል ብለን ግምት ውስጥ ካስገባን ማለት ነው። በአንጻሩ ኒውካስል ዩናይትድ ጨዋታውን የሚያሸንፍ ከሆነ ከቼልሲ ጋር ያለውን የነጥብ ልዩነት በዜሮነት ያስቀጥላል። አሁንም በእኩል ውጤት የሚቀጥሉ ነው የሚሆነው ኒውካስል እና ቼልሲዎች። የእርስ በርስ ግንኙነታቸውን እንመልከት። ቼልሲ ከተጋጣሚያቸው ብራይተን ኤንድ ሆቭ አልቢዮን እስካሁን ድረስ 22 ጨዋታዎችን ማከናወን የቻሉ ሲሆን በዚህም ቼልሲ 14 ጨዋታዎችን በማሸነፍ የበላይነት አለው። ብራይተን ደግሞ 3 ጨዋታዎችን በማሸነፍ ችሏል። ቀሪ 5 ጨዋታዎችን ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። ቼልሲ ከብራይተን ጋር ባደረጋቸው ያለፉት 3 ጨዋታዎች ሽንፈት አልቀመሰም። ባለሜዳዎቹ ካለፉት 6 የሊግ ጨዋታዎች 3ቱን ተሸንፈዋል። ከዛ በተጨማሪ ቼልሲ ከብራይተን ጋር ያደረጋቸውን ያለፉት 3 ጨዋታዎች በድል መወጣት የቻለ ቡድን ነው። ያለፉትን 5 የእርስ በርስ ግጥሚያዎችም ቼልሲ 3-2 አሸንፏል። እንዲሁ 1-0 ያሸነፈበትም ከአምስት ውስጥ ይካተታል። 4-3 ያሸነፈበት መርሃ ግብር ነበር። ሁለቱን ጨዋታዎች ደግሞ ብራይተን ያሸነፈው 2-1 እና 4-1 በሆነ ውጤት ማሸነፍ ችሏል። በሁለቱ ክለቦች መካከል ባለፉት 5 ግንኙነቶች ላይ 21 ግቦች ስንመለከት 11 ጎሎች እንግዲህ ቼልሲ ላይ ሲቆጠሩ 10 ጎሎች ደግሞ ተጋጣሚ መረብ ማለትም ብራይተን ኤንድ ሆቭ አልቢዮን ላይ የተቆጠሩ ጎሎች ናቸው። የምዕራብ ለንደኑ ክለብ ቼልሲ ካለፉት 13 የፕሪሚየር ሊግ ጨዋታዎች የተሸነፈው በአንዱ ብቻ ነው። 7ቱን ሲያሸንፍ በአምስቱ ደግሞ አቻ ተለያየ ቡድን ነው። ነገር ግን ቼልሲ ከሜዳ ውጪ ባደረጋቸው ያለፉት 5 ጨዋታዎች አንዱን ማሸነፍ ችሏል። በ3ቱ አቻ ሲወጣ በአንዱ ደግሞ ተሸንፏል። ቼልሲ ከሜዳ ውጪ ባደረጋቸው ያለፉት 14 የፕሪሚየር ሊግ ጨዋታዎች ክሊንሺት ማስጠበቅ አልቻለም። ከሜዳ ውጪ ለመጨረሻ ጊዜ ክሊንሺት ያስመዘገበው በጥቅምት ወር ፉልሃምን 2-0 ሲያሸንፍ ነው። ቼልሲ በ2024 29 ነጥብ መሰብሰብ የቻለ ሲሆን በ2024 ብዙ ነጥቦችን በመሰብሰብ በ3 ክለቦች ብቻ ነው የሚበለጠው። የዛሬው ተጋጣሚ ብራይተን ኤንድ ሆቭ አልቢዮን ባለፉት 11 የፕሪሚየር ሊግ ጨዋታዎች ከአንድ በላይ ጎል ማስቆጠር አልቻሉም። ዣኦ ፔድሮ ግሌን ሙሬ፣ ኒል ሙፓይ እና እንዲሁ አሌክሲ ማካሊስተር በመቀጠል በአንድ የውድድር ዘመን ብዙ የፕሪሚየር ሊግ ጎሎችን ለብራይተን በማስቆጠር አራተኛው ተጫዋችም ለመሆን አንድ ግብ ብቻ ነው የሚቀረው። በዛሬው ጨዋታ ላይም የቀድሞውም እንግዲህ የቼልሲ ታዳጊ የነበረው የ22 ዓመቱ ወጣት አማካይ ቢል ጊልሞር በተቃራኒ ሆኖ ነው ቼልሲን የሚገጥመው። ትላንትና ምሽት ቶተንሃም በማንቸስተር ሲቲ 2-0 ማሸነፉን ተከትለው የዛሬው ጨዋታን ማሸነፍ ከቻሉ ቼልሲዎች ከሰሜን ለንደኑ ክለብ ጋር ያላቸውን የነጥብ ልዩነት ወደ 3 ማጥበብ ይችላሉና በመጨረሻው ጨዋታ ላይ ደረጃቸውን ምናልባት ማሻሻል የሚችሉበትን ውጤት ሊያስመዘግቡ ይችላሉ። በዛሬው ጨዋታ ላይ 2 ተጫዋቾች በጉዳት ምክንያት ቼልሲ አያገኝም። ከውድድር ዘመኑ ውጪ የሆኑት ኤንዞ ፈርናንዴዝ እና ሮሚዮ ላቪያ ሳይጨመሩ ማለት ነው። ከነዚህ 2 ተጫዋቾች ውጪ ሮበርት ሳንቼዝ እና ዌስሊ ፎፋና ከዛሬው ጨዋታ ውጪ የሆኑ ናቸው። በብራይተን በኩል በዚህ ውድድር ዘመን እንደ ቼልሲ ሁሉ ተጫዋቾችን በጉዳት ምክንያት እያጣ ሲሆን በዛሬው ጨዋታ ላይም ማርች ሶሊ፣ ማርች ኢስቱፒኒያን፣ ፈርጉሰን እንዲሁ ሚቶማ፣ ጄምስ ሚልነር፣ ጃን ፖል ሃንሄክ እንዲሁ ደግሞ የማያሰልፏቸው ተጫዋቾች ሲሆኑ ቬልትማን እና ዣኦ ፔድሮ በጨዋታው ላይ የመሰለፋቸው ነገር እጅጉን አጠራጣሪ እንደሆነ የተነገረው ሚኬል ሳሊ ቤስሪ በዚህ ጨዋታ ላይ በቋሚነት እንግዲህ ዳኝነቱን ይመረዋል ተብሎ የሚጠበቀው ሰው ነው። ሳሊ ስበሪ የዛሬውን ጨዋታ በመሀል ዳኝነት ይመረዋል ነው የተባለው። እንዲሁ ደግሞ ሪቻርድ ዌስት እና ዴሪክ ኢቶን በመስመር ዳኝነት ዋናውን ዳኛ ያግዙታል ተብሎ ይጠበቃል። በቫር ዳኝነት ደግሞ ፒተር ባንክስ ነው በቫር ዋና ዳኝነት ላይ እየተሰየመው። በርካቶች ግምታቸውን አስቀምጠዋል። የቢቢሲ ስፖርት ተንታኙ ላውረንሰን ማርክ ላውረንሰን ቼልሲ ይህንን ጨዋታ 2-0 በሆነ ውጤት ያሸንፋል ሲል ግምቱን አስቀምጧል። ስታንዳርድ ስፖርት ቼልሲ ይህንን ጨዋታ 2-1 ያሸንፋል ብሎ ግምቱን ያስቀመጠ ነው። የአስተላለፉን ግምት ያስተላለፉን ለመግለጽ ያክል ፔትሮቪች በግብ ጠባቂነት ይኖራል ተብሎ ይጠበቃል። ትሬቨር ቻሎባ፣ ቲያጎ ሲልቫ፣ ቤንዌት ባዲያሽል፣ ማርክ ኮሬላ፣ ሞይስ ካይሴዶ እንዲሁ ደግሞ ኮነር ጋላገር፣ ኖኖ ማንድዌኬ፣ ኮል ፓልመር፣ ማካይሎ ሙድሪክ እና ኒኮላ ጃክሰን በቼልሲ በኩል ይኖራሉ ተብሎ የሚጠበቁ ተጫዋቾች ናቸው። በአንጻሩ በብራይተን በኩል ቨርብሩገን በግብ ጠባቂነት ይኖራል። ታሪክ ላምቲ፣ ደንክ ዌብስተር እንዲሁ ኢጎር ጊልሞር፣ ፓስካል ግሮስ፣ አዲንግራ፣ ኢንሲሶ፣ ቡኖኖቴ እና ዌልቤክ በቋሚ አስተላለፍ ውስጥ ይገባሉ ተብለው የሚጠበቁ የብራይተን ኤንድ ሆቭ አልቢዮን ተጫዋቾች ናቸው።
የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንንም ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።